ድርጅታችን የሚሰጣቸው አገልግሎቶች አጠቃላይ የጥርስ ህክምና ታክሙ መዳን የማይችሉ ጥርሶችን የጥርስ ትበት ሰው ሰራሽ ጥርሶችን በዚርኮኒያ በሴራሚክና በክሮሞ ኮባልት መስራትን በዴንቸር መትከልን ወጭ ገቢ ጥርስ ምንለው ማለት ነው በተለምዶ በተፈጥሮ ያበቃቀል ጥርስ ያለባቸውን በብሬስ ማስተካከል በማይታይ ብሬስና በኖርማል ብሬስ በአደጋ ምክንያት የተሰበረ መንጋጋን አጥንት ማከም በተለይ ስኳር ህሙማንን የሚመች ሰው ሰራሽ ጥርስ መስራትን ጥርሳችን ላይ የምናደርጋቸው ንክኪ የጥርስ መስተዋታችንን ይጎዳሉ የሚል ነገር እንሰማለን እና ይሄ ሜካኒካሊ ስንጠቀም ጥርሳችንን የመጉዳት ፕሮባቢሊቲ የለውም ምንም አይነት ችግር አያመጣም እንዲያውም እኛ በየስድስት ወሩ ካልሆነም በየአንድ አመቱ ሪኮመንድ እናደርጋለን ለተማሪዎች 30% ቅናሽ አለን ለመንግስት ሰራተኛም ሆነ ለግል ሰራተኛ የዱቤ አገልግሎት እንሰጣለን የጥርስ ብሬስ አገልግሎት እንሰጣለን የጥርስ ስር ህክምና ወይም ሩት ካናል ትሪትመንት የሚባለው እንሰጣለን እና ዴንታል ኤክስሬ ወይም የጥርስ ራጅዳ እናነሳለን ማለት ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል ፈጣሪ መስገኛ በጣም ሰላም ነን ስለ ቢዝነስ እንደሚታወቀው የተለያዩ የቢዝነስ ሐሳቦችን የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደናንተ በማቅረብ ይታወቃል ዛሬ ደግሞ ለየት ባለ ፕሮግራም መተናል የመጣንላችሁ የጥርስ ህክምና ነው ለሚሰጥ ድርጅት ቀርበን ነው እዚህ ድርጅት ውስጥ የተለያዩ የህክምና አገልግሎቶች ይሰጣሉ ይህም ድርጅት ማቲ ዴንታል ክሊኒክ በመባል ይታወቃል የሚገኘውም በመድኃኒዓለም ሲሆን ይህ ድርጅት ምን አይነት አገልግሎት ይሰጣል ምንስ አይነት አገልግሎት እዚህ መተልና ገኝ እንችላለን የሚለውን ሙሉ መረጃውን ከድርጅቱ በመጠየቅ ወደናንተ የምናቀርብ ይሆናል ይሄን ፕሮግራም ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ ከሆናችሁ ላይክ ሼር ሰብስክራይብ በማድረግ ተቀላቀሉን ይያልን ይሄን ፕሮግራም ወደናንተ ማቀርቦ እኔ መስቀሌ ጎበና ካሜራማናችን ናውል አብሮን ይቆያል ፍራችሁን ቆዩ ሰላም በሰላም ወደ ማቲ ዴንታል ክሊኒክ እንኳን ደህና መጣችሁ እንኳን ደህና ቆያችሁ እንግዲህ ዛሬ ወደ እናንተ ድርጅት የመጣ ነው ድርጅታችሁ ማቲ ዴንታል ክሊኒክ ምን አይነት አገልግሎት ይሰጣል የትስ ነው የሚገኘው የሚለው መረጃ ለመጠየቅ ነበር ድርጅታችን ማቲ ዴንታል ክሊኒክ መገኛው መድኃኒዓለም ፊላስ ጌት ባር ህንጻ ሁለተኛ ፎቅ ላይ እንገኛለን ከምንሰጣቸው አገልግሎቶች መካከል የጥርስ ትበት ጥርስ ሙሌት ታሞ መዳን የማይችሉ ጥርሶችን እንነቅላለን ከዚህ በተጨማሪ መረጃ ማግኘት ከፈለክ ደግሞ ወደ ስራ ሰያችን አይዳ ከበደ ልምራክ በጣም ጥሩ ሽናም ስክና ሰላም ጤናስጥልኝ ቁጭ በል እሺ ዛሬ እንግዲህ ወደ እናንተ ድርጅት የመጣ ነው የምትሰጡት አገልግሎት ምን አይነት እንደሆነ ለመጠየቅ ነበር እሺ ራስሽን ከማስተዋወቅ ጀምረሽ ድርጅታችሁ የሚገኝበትን ቦታ ሌሎች ብራንቾችም ካሏችሁ እነዚህ መረጃዎች ብትሰጪ ስሜ አይዳ ከበደ ይባላል የማቲ የጥርስ ህክምና ስራ አስኪያጁና ባለቤት ነኝ በጣም ጥሩ እሺ እንግዲህ ማቲ የጥርስ ህክምና ምን ያህል ብራንቾች አሉ ሁለት ብራንቾች አሉ ቁጥር 1 መድኃኒዓለም ፊላንስ ማርታ ህንጻ ጎን ጌት ማር ህንጻ ላይ ነው ቁጥር 2 ሱሉልታ ሸዋ አካባቢ ነው ከ10 አመት በላይ የስራ ልምድ ያለው ድርጅት ነው ድርጅታችን የሚሰጣቸው አገልግሎቶች አጠቃላይ የጥርስ ህክምና ታክሙ መዳን የማይችሉ ጥርሶችን በመንቀል የጥርስ ህክምና ወይም አርስቲ የሚባለውን ማለት ነው የጥርስ ትበት ሰው ሰራሽ ጥርሶችን ለምሳሌ በዚርኮኒያ በሴራሚክና በክሮሞ ኮባልት መስራትን በዴንቸር መትከልን ወጭ ገቢ ጥርስ ምንለው ማለት ነው በተለምዶ በተፈጥሮ ያበቃቀል ጥርስ ያለባቸውን በብሬስ ማስተካከል ብሬስ በማይታይ ብሬስና በኖርማል በመናቀው ብሬስ ማለት ነው በአደጋ ምክንያት የተሰበረ መንጋጋን አጥንት ማከም በተለይ ስኳር ህሙማንን የሚመች ሰው ሰራሽ ጥርስ መስራትን በእንቅልፍ ልባቸውን ጥርሳቸውን ለሚያፋጩ መከላከያ እሺ በጣም ጥሩ እንግዲህ በዚህ የህክምና አገልግሎት ላይ የተለያዩ አካላት ይጠቀማሉና እናንተ ጋር የሚኖረው የክፍያም ሆነ የፓኬጅ አገልግሎት ካለ ብትነግሪ ዋጋችን በጣም ተመጣጣኝ ነው እሺ ለምሳሌ ለተማሪዎች 30% ቅናሽ አለን በተለየ መልኩ ብሬስ ላይ ማለት ነው ኦኬ
ከዛ በተረፈ ደግሞ ለመንግስት ሰራተኛ ሆነ ለግል ሰራተኛ የዱቤ አገልግሎት እንሰጣለን። ለምሳሌ ለሰራተኞች ያልሽኝን የዱቤ አገልግሎት በምን አይነት ሁኔታ ነው ማግኘት የሚቻለው? ያው ከድርጅታቸው አጽፈው በመምጣት ያንን አገልግሎት መጠቀም ይችላሉ። በምን ያህል ጊዜ ውስጥ ነው የሚከፈለው? ከ3 እስከ 4 ወር ውስጥ። እሺ፣ ምናልባትም እነዚህ የዱቤ አገልግሎቶች ሁሉንም የሕክምና አይነት ያካትታሉ? አዎ። በጣም ጥሩ። ሌላስ ከዚሁ ጋር ተያይዞ ምናልባት አሁን በብዛት የምናየው የፕሬስ ኬዙን ብዙ ተማሪዎች ሲጠቀሙ እናያለን እና በብዛት ተማሪዎች በብዛት ቤተሰብ አንድ ላይ ቢመጣ የምታደርጉት ዲስካውንት ይኖራል ወይ ደግሞ ፓኬጅ ይኖራችሁ? አዎ፣ በአንድ ቤተሰብ ውስጥ ከሶስት ሰው በላይ ከመጣ ለአንድ ሰው የጥርስ እጥበት እንሰጣለን። በጣም ጥሩ። ምናልባትም ይህንን ጉዳይ ስናነሳ ከዚሁ ጋር ተያይዞ የክፍያ አማራጮች አሁን ከጠቀሽልን ውጭ ወይ ደግሞ ፓኬጃችሁ ከሌላ ድርጅት አንጻር እንዴት ነው? በጣም ዋጋ ተመጣጣኝ ነው። ሁሉም ሰው እንደያቀሙ እንዲሰራ እናደርግበት። ለምሳሌ አርቴፊሻል ጥርሶች ላይ የጥርስ አማራጮች አሉ። ሁሉም እንደያቀሙ ማሰራት እንዲችል ማለት ነው። ከጥርስ ጤና ጋር ተያይዞ የሚያጋጥሙት የህመም አይነቶች፣ መደረግ ያለባቸው ጥንቃቄዎች እናም ደግሞ ምናልባትም ይህንን ብናደርግ ጥርሳችን ጤናማ ይሆናል ብለሽ የምትወቅሚ ነገር ካለ ብነግሪ ነው። ለበለጠ ማብራሪያ ደግሞ ሐኪሞቻችንን ማናገር እንችላለን። በጣም ጥሩ። እሺ፣ እሺ ዶክተር፣ እስኪ ራስሽን ከማስተዋወቅ በመጀመር እዚህ ጋር እየሰራሽ ያለሽውን ስራ ብትነግሪ። እሺ፣ ሰላም። ዶክተር አዊ ይባላለሁ ከማቲ ዴንታል ክሊኒክ። አሁን እየሰራን ያለነው የጥርስ እጥበት እና ብሊችንግ የምንለው ነው። በድርጅታችን ውስጥ ብዙ አይነት የጥርስ ህክምና አገልግሎት እንሰጣለን። ያው እንግዲህ አብዛኛውን ጊዜ ጥርሱን አሞት የሚመጣ ሰው ከሆነ እና ያለቀ ጥርስ ከሆነ መንቀል፣ መሙላት፣ ማጠብ፣ ነጭ ማድረግ ወይም ብሊችንግ የምንለውን የተለያዩ ስራዎች እንሰራለን። አሁን ከረንትሊ እሱ ጥርሱን ለመታጠብ ነው የመጣው እና ነጭ ለማድረግ። ስለዚህ ስኬሊንግ እና ብሊችንግ የሚባለውን ስራ እንሰራለታለን ማለት ነው። በጣም ጥሩ። እንግዲህ አሁን እሱ ላይ የምትሰሪው የማጠብ ስራ ብዙ ጊዜ ስንሰማ ጥርስን ማጠብ አድቫንቴጅ አለው ዲስአድቫንቴጅ አለው የሚሉትም አሉ። ማለት ብሊች ሲያደርግ የጥርስን ጤና ወይ ደግሞ የማሳሳት አይነት ነገር ይኖራል ወሬ ነው እንግዲህ። እና ይህንን ጉዳይ ከሙያ አንጻር አንቺ ብትነግሪኝ። አዎ፣ እንደዛ ሲባል ብዙ ጊዜ እንሰማለን። ግን ጥርስ ማጠብ ኖርማሊ በሁለት ይከፈላል። የመጀመሪያው ስኬሊንግ ወይም ጥርስ ማጠብ የምንለው ነው። እሱ ጭራሽ ከጥርሳችን ይሄ መስታወት የምንለው ነገር ጋር አይገናኝም። ምንድነው የምናደርገው? እላዩ ላይ ያሉትን ጠንካራ ነገሮች በብሩሻችን እቤት የማይነሱትን ነገሮች እዚህ በማሽኑ እናነሳለን። እንዲሁም እንደዚህ አይነት ጥርስ እጥበት በየስድስት ወሩ ገፋ ካለም በየአንድ አመቱ ሪኮመንድ እናደርጋለን እኛ። ሁለተኛው ደግሞ ብሊችንግ የሚባለው ነው። እሱ ነጭ የማድረግ ስራ ነው። እሱንም ቢሆን በአግባቡ የሚሰራ ከሆነ የጥርሳችንን ጤና ጋር አይጎዳም ማለት ነው። ኦኬ፣ በጣም ጥሩ። እሺ፣ ምናልባት አሁን እሱን እየሰራሽ ብናይ የጥርስ እጥበት ፕሮሰሱን እንጀምራለን ማለት ነው። እሺ። ዶክተር፣ ምናልባት የማጠብ አገልግሎት የምንጠቀምባቸው ምን አይነት ጥርሶች ላይ ነው? እኛ ሪኮመንድ የምናደርገው ጥርሱ ቆሻሻ ካለው ነው። ግን ሁሉም ሰው የስድስት ወሩ ወይም በየአንድ አመቱ ቅድም እንዳልኩ ቼክ አፕ ተደርጎ ቢታጠብ ሪኮመንድ ይደረጋል። ለምሳሌ አሁን ብልዝ የሚሆኑ ጥርሶች አሉ እንደዚህ ስናይ ነው። እነዛ ጥርሶች በእጥባት ይለቃሉ ማለት ነው? ሁለት አይነት ብልዝ የሚሆኑበት ምክንያት ሁለት አይነት ሊሆን ይችላል። አንዳንዴ እኛ ኮንጀኒታል የምንለው ወይም በልጅነታቸው ይሄ ከአኗኗር ከቦታው የሚመጣ አለ። አንዳንድ ደግሞ ከቆሻሻ ጥርሱ ላይ ካለመቦረሽ እና ያው የተለያዩ ነገሮች ይመጣ አለ። ስለዚህ ያው ከቦታው ያልኩህን ማስለቀቅ ይቻላል። ግን አንዳንዱም ደግሞ ኢንትሪንሲክ የሚባሉትን ግን ማስለቀቅ አንችልም። ስለዚህ ተፈጥሯዊ ካልሆነ ይለቅ ይለቃል። ከሎኬሽን ወይ ደግሞ ከቦታ
ከመሆኑ ጋር ስቲ ለምሳሌ አሁን ለዚህ ጫማ የሆኑ ውሃዎች የሚገኙበት አካባቢ ላይ ያሉ ጥርሶች ታጥበው ሊነዙ አይችሉም ማለት ነው። አዎ አንዳንድ ቦታዎች ላይ ፍሎራይድ መጠን ውሃው ብዙ በሚሆን ሰዓት እና እዛ አካባቢ የሚያድጉ ልጆች ጥርሳቸው የፍሎራይድ ብዛት ጥርሳቸውን የተለየ አይነት ከለር ሊሰጥ ይችላል። እንደሱ አይነት ነገሮች ብዙ ጊዜ አሁን በምናየው በእጥበት አይለቅም። ስለዚህ የተለየ አይነት አለ። ጥርሱን በማልበስ መቀየር እንችላለን እንጂ በማጠብ አይለቅም ማለት ነው። ኦኬ። ስለዚህ የሚኖረን አማራጭ ከማጠብ ማልበሱም ሌላ ከመና ነው። አዎ ማልበሱን እኛ ሪኮመንድ እናደርጋለን። ኦኬ። ሌላኛው ጉዳይ አሁን እንደዚህ በህልዘው ምናያቸው ጥርሶች የመሰበር ፕሮባቢሊቲ ይኖራቸዋል? የመጎርጎር እንዴት ነው? ኤፌክት የለውም? አዎ ብዙ ጊዜ በሳይንስ እንደዚህ በፍሎራይድ የተጠቁ ጥርሶች ለኬሪስ ወይም ደግሞ ለመጎርጎር ከኖርማል ጥርስ እነሱ በእንትን አላቸው። ስለዚህ እነሱ ጥርሶች ቢለብሱ እኛ ሪኮመንድ እናደርጋለን። ኦኬ። ስለዚህ ለጤናው ማነቱ ራሱ መልበሱ የተሻለ ነው። በጣም ሪኮመንድ እናደርጋለን። እሺ እሺ። ሌላኛው ምናልባት አሁን ከማጠብና ወይ ደግሞ ብሊች ከማድረግ በዘለለ እዚሁ ሕክምና ላይ የሚሰሩ የሕክምና አይነቶችን ልታሳየን የምትችይው ነገር ካለ ብታሳይ። አሁን እየሰራን ያለነው የጥርስ ብሊቺንግ የምንለው ነው። እሺ። የጥርስ ብሊቺንግ ስንል ምን ማለታችን ነው? የጥርስ እጥበትና ብሊቺንግ ማለት እጥበትና ብሊቺንግ የተለያዩ ነገሮች ናቸው። እጥበት ማለት ሜካኒካሊ ይሄ ጥርስ ይሄኛው ማሽን ቫይብሬት ያደርጋል። ጥርሱ ላይ ያሉትን ቆሻሻዎች ቤት በብሩሽ ማንሳት ማንችላቸውን ቆሻሻዎች እናነሳለን ማለት ነው። ብሊቺንግ ደግሞ ጥርሳችንን ነጭ ማድረግ ስንፈልግ የምንጠቀመው ፕሮሲጀር ነው። ኦኬ። ስለዚህ እዚህ ጋር የምንጠቀመው ማሽን ሜካኒካሊ ፈቅፍቆ ነው የሚያነሳው ወይስ የምንጠቀመው ኬሚካል አለ? ኖ፣ የመጀመሪያው ሜካኒካሊ የሆነ ነገር ብቻ ነው፣ ቫይብሬት ያደርጋል። ደረቅ ስለሆነ ብሩሻችን ማንሳት የማይችለውን ነገር ይሄ ያነሳዋል ኢዚሊ። ኦኬ። እንጂ ምንም የምንጠቀመው ኬሚካል የለም? ምንም አይነት የምንጠቀመው ኬሚካል የለም። ኦኬ። አዎ። ብሊቺንግ ላይ ግን ለሆነ ሰዓት የምንቀባው ነገር ይኖራል ጥርሱን። ለጥርስ የተፈቀደ ኬሚካል ነው። ስለዚህ እሱ ጥርሱን ነጭ ያደርጋል ማለት ነው። እሺ፣ በጣም ጥሩ። ምናልባትም ስንሰማ ጥርሳችን ላይ የምናደርጋቸው ንክኪዎች የጥርስ መስታወታችንን ይጎዳሉ የሚል ነገር እንሰማለን እና ይሄ ሜካኒካሊ ስንጠቀም ጥርስ ላይ ጥርሳችንን የመጉዳት ፕሮባቢሊቲ የለውም? ምንም አይነት ችግር አያመጣም። እንዲሁም እኛ በየስድስት ወሩ ካልሆነም በየአንድ አመቱ ሪኮመንድ እናደርጋለን። ምክንያቱም የሚጠራቀመው ጥርስ ላይ ያለው ቆሻሻ ድድን ስለሚያሸሽ ጂንጂቫይተስ የሚባለውን በሽታው ድዳችን እንዲደማ እንዲሸሽ የሚያደርገውን ነገር ስለሚያመጣ እንዲሁም በየስድስት ወሩ ሪኮመንድ እናደርገዋለን። በጣም ጥሩ። ድድን እንዲሸሽ ስትይ እንዴት? ድድ እንዲሸሽ ማለት ቆሻሻው በተጠራቀመ ቁጥር ድዱ ጥርስ ላይ መጣበቅ ሲኖርበት ወደ ታች እየሸሸ እየሸሸ ይመጣል ማለት ነው። ያ ምን አይነት ኢፌክት ያመጣል? ድዳችን እየሸሸ እየሸሸ ሄደ ማለት ጥርሳችን እንዲቆም ያደረገው አንዱ ጅንጂቫ የምንለው ድዳችን ላይ ያለ ስጋ ነው። ስለዚህ እሱ ወደ ታች ወረደ ማለት ሴንሲቲቪቲ ያመጣል። ጥርሳችን እንዲነቃነቅ ያደርጋል። የተለያዩ ነገሮች ያመጣል። በጣም ጥሩ። እሺ፣ እስኪ እየሰራን ብናይ። ስለዚህ አሁን እጥበቱን ስለጨረስን ወደ ብሊቺንግ እንገባለን ማለት ነው። እሺ አሁን ስለዚህ ነጭ ጥርስ ነጭ የሚያደርገውን ፕሮሰስ ወይም ብሊቺንግ የምንለውን ነገር ጀምረናል ማለት ነው። እዚህ ጋር ደቂቃ ሞልተን ነው የምንጀምረው። ኦልሬዲ አሁን እኛ ለ20 ደቂቃ ሴት አድርገናል። ስለዚህ እሱ እስኪያልቅ ፔሸንቱን እዚህ ጋር ትተን እንሄዳለን ማለት ነው። ስለዚህ እዚህ ጋር የተሰጠችን ሰዓት አለች። እስከዛ ምንም የምናደርገው ነገር የለም? የለም። ጥርሱ ላይ ያለውን ኬሚካል አክቲቬት ያደርገዋል ላይቱ። ስለዚህ 20 ደቂቃ ሞልተን ዞር እንላለን ማለት ነው። ጥሩ። እንግዲህ ዶክተር፣ አጥበን ማጽዳት የማንችል ከሆነ ጥርሶችን ማልበስ እንችላለን ብለሽን ነበር እና ምናልባትም የምናለብሰው በምን አይነት መልኩ እንደሆነ ብትነግሪኝ። እሺ። አርቲፊሻል ጥርስ እንግዲህ የሚሰራው ለማልበስ ብቻ ሳይሆን ጥርስ የሌላቸውንም ሰዎች ለመተካት ነው። ባዶ ጥርስ ላላቸው ሰዎች ለመተካት ነው። እዚህ ጋር ለምሳሌ ሞዴላችን ላይ ይታያችሁ ከሆነ
هي بيشنتاتشن ترسيل لهم في لفيتو لي سلازي هينن ريبليس لمادرك ارتفشال ترسن التقام اللي مالنو سلازي اهم بنيا كلينيكوست من التقام سوست عينت يا ترس عينتنو يما جمريو زيركونيوم ميبالنو يا زيركونيوم كاند ويت ستراكتشر ميسرى ترساتشنن ميمسل ستراكتشر علي لملكم لأيتام ميامر ترسنو يما جمريو درجانيا ريكومند من نادرقو لفي ترس سبيشالي كونا زيركونيوم نو اوكي ولتنياو ماتيريالاتشن دمو اندالكو ميتالو سيراميك نو ميتالو سيراميك دمو لكن دسمو ميتالنا سيراميك اللو ያው ለጥንካሪ ፐርፐስ ይባል ውስጡ ሜታል አለው ኦኬ ይሄ ሁለተኛ ደረጃ ነው ሶስተኛ ደረጃው ክሮሞ ኮባልት ይባላል እሱ ደግሞ በሶስተኛ ደረጃነት እንሰራዋለን ማለት ነው በጣም ጥሩ እሺ ዶክተር እዚህ ጋር ከገለጽልን ውጪ አርቲፊሻል የምንላቸው ጥርሶች ይኖራሉ አሉ አሉ ከዚህ ውጪ አንዳንድ ሰው በወርቅ ማሰራት ይፈልጋል ያው እሱ ትንሽ ጊዜው አልፎ በተላም ብዙ ሰው አይፈልገውም ግን ከፈለጉ ማሰራት ይቻላል ሌላው ገቢ ወጪና ኢምፕላንት ይባላል እነዚህ አሁን እንዳልኩ ድጋፍ ያስፈልጋል እነዚህን አርቲፊሻል ጥርሶች ለመትከል አሁን ያልኩን የጠቀስኩልን ሶስቱን ድጋፍ ያስፈልጋል ግን ያለ ድጋፍ መስራት የሚፈልጉ ሰዎች ኢምፕላንትና ገቢ ወጪ አማራጮች አሉ ማለት ነው እነዚህ ጥርሶች የተለያዩ አይነት እንደሆኑ ነግረሽናል እነዚህን ጥርሶች በዋጋ ምን ለያቸው እንዴት ነው በዋጋቸው አንፃር ተመጣጣኝ ነው ምክንያቱም እዚሁ በራሳችን ላብራቶሪ ስለሚሰሩ ከፔሸንታችን ላይ ሞዴል ወስደን እዚሁ ላብራቶሪ ስለምናሰራ በተመጣጣኝ ዋጋ ነው ያው የመጀመሪያው እንዳልኩ ዚርኮኒየም ነው አንደኛ ደረጃ ሁለተኛው ሜታሎ ሴራሚክ ነው ሶስተኛው ደግሞ ክሮሞ ኮባልት ነው ያው ሌሎቹንም እንደ ፔሸንት ፍላጎት ይሰራል ግን ሜንሊ ሶስቱን ነው የምንሰራው እሺ ዶክተር እንግዲህ እየሰጠሽን ላለሽ መረጃ ከልብ ያመሰግናለሁ ለተክላላ ውቀት እንዲረዳን ምናልባት ቀደም የጥበትና የብሊቺንግ ስራ ሰሰሪ ነበርና እነዚህን ስራዎች ከዋጋ አንፃር እናነሳቸው እንዴት ነው ኦኬ እጥበትኛ ክሊኒክ ውስጥ ከ800 ብር ጀምሮ እንሰራለን እንደ ጥርሱ እንደ ታካሚው ጥርስ አይነት ማለት ነው ያው እንግዲህ ሌሎቹን ዋጋዎች ሲመጡ እንደ ታካሚው አይነት መተው መጠየቅ ይችላሉ ማየት እንችላለን ቼክ አፕ ማድረግ እንችላለን ማለት ነው እሺ በጣም ጥሩ ሌሎች አሁን ከተቀሽልን አገልግሎቶች በተጨማሪ የምትሰጡ አገልግሎት ምንድነው ኦኬ እንግዲህ ከዚህ የተለየ የጥርስ ብሬስ አገልግሎት እንሰጣለን የጥርስ ስርክምና ወይም ሩት ካናል ትሪትመንት የሚባለው እንሰጣለን እና ዴንታል ኤክስሬ ወይም የጥርስ ራጅ እናነሳለን ማለት ነው ኦኬ የጥርስ ራጅ ስትል ምን ለማድረግ ነው ራጅ እናነሳው ጥርሳችን ያው የጥርስ ራጅ ለብዙ ነገር ይጠቅማል ጥርሱ ስሩን ለማየት ነው የጥርስ ስሩን ለማየት አቀማመጥ ለማየት እናነሳለን አንዳንዴ የጥርስ ጥርሱ እንደተቦረቦረ ለማየት ለብዙ ነገር እንጠቀማለን ኦኬ ስለዚህ የጥርሳችንን የህመም ልኬት ለማወቅ ይረዳናል ማለት ነው ያው የህመም ልኬቱ እንደ ፔሸንቱ ህመም እንትን ይለያያል ግን እኛ ጥርሱን ሞር ውስጥ ለማየት ይረዳናል እሺ በጣም ጥሩ ከዚሁ ጋር ተያይዞ እንግዲህ አሁን ላይ በጣም እያየን ያለነው በጥርስ ህክምና ላይ የፕሬስ አገልግሎት ነውና እናንተ ድርጅት ላይ በዚህ ላይ ምን አይነት ስራ እየተሰራ ነው ሁለት አይነት የብሬስ አገልግሎት እንሰጣለን ፊክስድ የምንለውን ወይም መደበኛውን የብሬስ አገልግሎት ወይም ደግሞ ኢንቪዝላይን የሚባል ሁለት አይነት የብሬስ አገልግሎት እንሰጣለን ማለት ነው ኦኬ እነዚህ ሁለት አይነቶቹ የብሬስ አይነቶች ከዋጋ አንፃር ወይ ደግሞ ከጥርስ አንፃር በተለይ ብሬስ ከ10000 ብር ጀምሮ እንሰራለን ለተማሪዎች ደግሞ የ30% ቅናሽ ይኖረናል ማለት ነው በአጠቃላይ እነዚህ አገልግሎቶች እንግዲህ በእኛ ድርጅት መጣችሁ መታከም ከፈለጋችሁ ስክሪኑ ላይ ባለው ስልክ ቁጥር መደወል ትችላላችሁ የነጻ የምክር አገልግሎት ማግኘት ትችላላችሁ መታችሁ ቆሙ እሺ እናመሰግናለን ዶክተር እሺ እኛም ስለጎበኛችሁ እናመሰግናለን እሺ ሰላም ዶክተር
سلام እንዴት ነህ? ይሄ ደሞ ሌላኛው ሐኪማችን ዶክተር ነያት ይባላል። ፕሮሲጀር ያሳየና ያማከረን ያለው። እሺ ሰላም ነው። እዚህ ክፍል ውስጥ ምን ምንድነው የሚሰራው? ሁሉንም ነገሮች ቀደም እንዳያችሁት ሁለቱም የሚሰሩት ሁሉንም ስራ ነው። ኦኬ። ስለዚህ ማንኛውንም ነገር ሁለቱም መስራት ይችላሉ ማለት ነው። እሺ እሺ። ሁሉንም ስራ እዚህ ውስጥም እዛ ውስጥም ይሰራል። ኦኬ። ሌላስ የምታሳየን ነገር ካለ? እሺ ወደኛው ክፍላችን ነድ። እሺ። እሺ እንደምታየው ይሄ ስታፍ ሩም ነው። ይሄኛው ሪሴፕሽናችን ነው። እሺ በጣም ያምራል። እናመሰግናለን። እሺ ምናልባት እዚህ ጋር የምናያቸው ነገራት ህፃናት የሚጫወቱበት አይነት ቦታ ይመስላልና ምንድነው ይሄ? ተራቸው እንዲደርስ የተጫወቱ የተዝናኑ እንዲጣበቁ ነው አላማችን። በተጨማሪም ደግሞ የተሻለ ህክምና ለህፃናትም አለ። ህፃናት በመጡ ቁጥር መጫወቻ እየጠበቁ የሚጫወቱበትን መንገድ አንደኛው፣ ሁለተኛ ሊታከሙ ሲመጡ ሪፍሬሽ አድርገው እንዲጋቡ በማሰብ ነው። ኦኬ። ህፃናት ግን በማንኛውም እድሜ ክልል ያሉ ህፃናቶች የጥርስ ችግር ካለባቸው መተው መታከም ይችላሉ። እንግዲህ እንዳያችሁት ብዙ አገልግሎቶች ስለሆነ የምንሰጠው ያንን አገልግሎት ለማግኘት በድርጅታችን ስልክ ቁጥር 0966444400 በመደወል በተጨማሪ ደግሞ በአካል መታችሁ ቁጥር 1 መድኃኒዓለም ፊላንስ ማርታ ህንጻ አጠገብ ጌት ማር ህንጻ ሁለተኛ ፎቅ እንገኛለን። ቁጥር 2 ሱሉልታ አሸዋ እንገኛለን። መታችሁ ጎብኙ። እናመሰግናለን። እናመሰግናለን። እንግዲህ ተወደዳችሁና የተከበራችሁ ቤተሰቦቻችን ከመጀመሪያው እስከ መጨረሻው እንዳያችሁት ዛሬ በማቲ የዴንታል ክሊኒክ ተገኝተን ወደናንተ ስናቀርብ የነበረው ፕሮግራም ይሄንን ይመስል ነበር። ባያችሁትም በጣም እንደተደሰታችሁና ብዙ ነገር እንዳገኛችሁበት እርግጠኛ ነን። ለምትፈልጉት የምክር አገልግሎትም ሆነ ለህክምና በአካልም መታችሁ በስልክም ደውላችሁ ባሉት ሁለቱ ብራንች ላይ አገልግሎቱን መጠቀም ትችላላችሁ እንላለን። ይሄን የመሰለ ፕሮግራም ወደናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና ካሜራማናችሁና አላ ነበር። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን።